ኢየሱስ ጴጥሮስን እና ያዕቆብን ይዞ ወንድሙንም ዮሐንስን ወደ ረጅም ተራራ ጫፋ ወጣቸው። ብርሃነ መለኮቱን ሊገልጥላቸው ጴጥሮስ ኢየሱስን መልሶ አለው፣ በዚህ መሆናችን ለእኛ መልካም ነው። ሶስት ቤት እንሰራለን የማረፊያ ዳሴ፣ ለአንተና ለሙሴ ደግሞም ለኤልያስ ብሩህም ደመና ወዲያው ጋረዳቸው። እንዲህም የሚል ቃል ከላይ መጣላቸው፣ በእርሱ ደስ የሚለኝ ልጄ የምወደው ይህ ነው፣ እርሱን ስሙት ብሎ አጸናቸው። ተራራው ላይ ሲወርዱ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ በዚህ ያያችሁትን ለማንም አታውሩ ብሎ አዘዛቸው እንዳይናገሩ። ወሪዶሙ እምደብረ ታቦር